ሰላም ሰላም እንዴት ናችሁ? ውድ የአማኑ ቴክ ቲፕስ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም እንግዲህ አሪፍ በሆነ መረጃ ተገናኝተናል። ዋይፋይ የሚጠቀም በሙሉ ይሄንን መረጃ እስከ መጨረሻው ድረስ መከታተል አለባችሁ። በፍጥነት ማስተካከል ያለባችሁ አንድ ነገር አለ። እሱን ዛሬ እንጠቁማችሁ ይሆናል። ፕሮግራሙን በጥሞና እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ ፕሮግራሙ አልፋለሁ። ለቻናሌ ግን አዳዲስ ሰዎች ካላችሁ ዛሬ ገና ከመጣችሁ ቪዲዮውን እያያችሁ እንደዚህ ከታች ሰብስክራይብ ማድረጋችሁን አትርሱ። በየጊዜው መለቃቸውን ደግሞ አሪፍ ቪዲዮዎችም ለእናንተ አስቀድሞ እንዲደርስ ከጎን የመጣውን የደወል ምልክት ነክታችሁ ኦል የሚለው አማራጭ ላይ ማድረጋችሁን እንዳትረሱ። ያላችሁንም ማንኛውንም ሀሳብ፣ አስተያየት፣ ጥያቄም ከሆነ ኮሜንት ቦታ ላይ አስቀምጡልኝ። ለጥያቄያችሁ መልስ የምሰጥ ይሆናል ማለት ነው። በቀጥታ ወደ ዛሬው መረጃ አልፋለሁ። እሺ እንግዲህ ዋይፋይ የሚጠቀሙ በሙሉ ማስተካከል ያለባችሁ ሴቲንግን ዛሬ የምጠቁማችሁ ይሆናል። እሺ እንግዲህ ተመልካቾቼ የዛሬው መረጃ የሚሆነው ያው እንግዲህ ለዋይፋይ ባለቤቶች ነው ብያችኋለሁ። በተለይ ደግሞ ዋይፋይ ቤታችሁ ምናምን ላስገባችሁ ለዋይፋይ ባለቤቶች የሚሆን መረጃ ነው። ካለ እናንተ ፍቃድ ውጪ በእናንተ ዋይፋይ ላይ የሚገኙትን ሰዎች እንዴት በቀላሉ ማወቅ እንደምትችሉና እንዴት ያለ እናንተ ፍቃድ የእናንተን ዋይፋይ የሚጠቀሙትን ሰዎች ማባረር ከእናንተ ዋይፋይ ላይ ማስወጣት እንዴት እንደምትችሉ የማሳያችሁ ይሆናል። ፕሮግራሙን በጥሞና እስከ መጨረሻው ድረስ ተከታተሉ። ይህንን ለማከናወን ስልካችን ላይ መጫን ያለብን አንድ አፕሊኬሽን አለ። አፕሊኬሽኑን እንደተለመደው የቴሌግራም ቻናሌ ላይ ለቅላችኋለሁ። ከቴሌግራም ቻናሌ ላይ አውርዳችሁ መጠቀም ትችላላችሁ። የቴሌግራም ቻናል ሊንኬን ደግሞ ዲስክሪፕሽን ቦታ ላይ የማስቀምጥላችሁ ይሆናል ማለት ነው። እሺ አሁን አፕሊኬሽኑን ከፍቼ አጠቃቀሙን ምናምን የማሳያችሁ ይሆናል። አፕሊኬሽኑ ይሄን ይመስላል። ስከፍቱት በዚህ መልክ ያመጣላችኋል። እዚህ ጋር ቀስ ያረኩላችሁ ቦታ ተነኩና ስካን ታረጋላችሁ ማለት ነው። እናንተ ዋይፋይ ላይ ማን እንዳለ ራሱ ስካን ያደርግልናል። በማን ለዚህ አይነት ማስታወቂያ ከመጣ ከስር ክሎዝ ብላችሁ ወደ ኋላ ትመለሳላችሁ። እዚህ ጋር ይኸው ራሱ ስካን አድርጎ እስኪጨርስልን እንጠብቃለን ማለት ነው። እሺ እንግዲህ ተመልካቾቼ ይኸው ሊጨርስልኝ ነው፣ እንጠብቀዋለን። ያው እንደምታዩት ጨርሶልኛል። አሁን እዚህ ጋር እዚህኛው ዋይፋይ ላይ ማን እንዳለ ራሱ ያመጣልናል። ይኸው እዚህ ጋር ከስር ዩር ዲቫይስ ላል የሆነ የምንጠቀመው ነው። ከዛ የመጀመሪያው ላይ ደግሞ ራውተሩ ነው። እዚህ ጋር ሁለተኛ ላይ ሌላ ዲቫይስ አለ ማለት ነው። ካለ እናንተ ፍቃድ ውጪ የሚመጣ ስልክም ካለ በዚህ መልኩ ያሳያችኋል። እኔ እዚህ ጋር አንድ ስልክ አምጥቶልኛል ማለት ነው። እንዴት ነው ይህን ስልክ ማስወጣት የምችለው ከኔ ዋይፋይ ላይ እንዳይጠቀም እንዴት ማባረር እንዴት እንደሚቻል ደግሞ አሳያችኋለሁ። ምንድነው የምናደርገው? የዚህኛውን ስልክ የዚህኛውን ዲቫይስ ፒሲም ሊሆን ይችላል። የዚህኛውን ዲቫይስ ማካሬሱን እንወስዳለን። ያው ክሊክ እናደርገውና በዚህ መልክ ሲያመጣልን እዚህ ጋር ከላይ አይፒ አድሬስ እና ማካሬስ የሚላለ ማካሬሱን ኮፒ ታደርጋላችሁ ማለት ነው። ወይም ደግሞ በማስታወሻ ነገር ተጽፉና ትወጣላችሁ። ከዚህ ትወጣላችሁ በቀጥታ። ከዛ የሚመቻችሁን ብሮዘር ክፈቱ። ከከፈታችሁ በኋላ የዋይፋያችሁን አይፒ አድሬስ ትጽፋላችሁ ማለት ነው። የአብዛኞቹ 192.168.1.1 ነው። እንደዚህ ከጻፋችሁ በኋላ ሰርች ያላችሁ እዚህ ጋር በነገራችን ላይ እኔ ማሳያችሁ በዜዲሲ ራውተር ነው። የሌሎችንም ራውተሮች እንደነ ቲፕሊንክ፣ ህዋዌ አይነቶች በግራና በቀኝ አመጣላችኋለሁ። የራሳችሁን ራውተር መከተል ነው እንግዲህ። እሺ እኔ እዚህ ጋር በመሃል ላይ በዜዲሲ ነው ማሳያችሁ ብያለሁ። ዩዘር ኔም እና ፓስወርዱን ያው ካልቀየራችሁት አድሚን ነው የሚሆነው። አድሚን ብላችሁ ታስገባላችሁ። የቀየራችሁ ደግሞ ካላችሁ የቀየራችሁትን ዩዘር ኔም እና ፓስወርድ አስገብታችሁ ወደ ውስጥ ትገባላችሁ ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር ወደ ዙም ላድርግላችሁ ነው። ወደዚህ ጋር ኔትወርክ የሚል ውስጥ ነው የምናስተካክለው። ያው ኔትወርክ ውስጥ ከገባን በኋላ ውላን የሚላለ ደብሊው ላን የሚለው እዛ ውስጥ እንገባለን። ከዛም በኋላ አክሰስ ኮንትሮል ሊስት የሚላለ አክሰስ ኮንትሮል ሊስት ውስጥ ከገባን በኋላ በዚህ መልክ ሲያመጣልን ያው እዚህ ጋር እንደምታዩት ከስር ከዚህ ቀደም አንድ ብሎክ የተደረገ ዲቫይስ አለ። እዚህኛው ዋይፋይ ላይ እንዳይጠቀም የታገደ ዲቫይስ አለ። እንደሱ ማባረር እንዴት እንደሚቻል የማሳያችሁ ይሆናል ማለት ነው። ቅድም ማካሬሱን የያዝነው ማካሬስ አለ በማስታወሻ ነገር ምናምን ያዙ ብያችሁ ነበር። እሱ ማካሬስ እዚህ ጋር እንጽፈዋለን ማለት ነው። ምንም ሳትሳሳቱ በስነ ስርዓቱ ትጽፉታላችሁ። እኔም እዚህ ጋር እጽፈዋለሁ ማለት ነው። ከጻፋችሁት በኋላ ልክ መሆኑን ቼክ አድርጉ። ከዲቫይሱ ጋር ልክ መሆኑን ቼክ ካደረጋችሁ በኋላ ከስር አድ የሚለውን በምነኩበት ሰዓት በቀጥታ ያ ዲቫይስ ከዚህኛው ዋይፋይ ላይ ይወጣል ማለት ነው። ዋይፋዩም ጭራሽ ይቋረጣል፣ ከእናንተ ላይ የሚቋረጣል። እሱ ነገር ትንሽ ግር እንዳይላችሁ ተመልሶ መምጣቱ ስለማይቀር ምንም ግር እንዳይላችሁ። እሺ እንግዲህ ተመልካቾቼ
ይሄው እንደምታዩት እዚህ ጋር ሪፍሬሽ በምታደርጉበት ሰዓት ቅድም አንድ ነበር ብያችኋለሁ። አንድ የታገደ ዲቫይስ ነበር፣ ሌላ ሁለተኛ መጥቷል ማለት ነው። አሁን እዚህ ጋር ያባረርነው አንድ መጥቷል፣ አንድ ላይ ሁለት ሆኑ ማለት ነው። በዚህ መልኩ ካለናንተ ፍቃድ ውጪ በእናንተ ዋይፋይ ላይ የሚጠቀሙትን ማንኛውንም ሰዎች ማስወጣት ትችላላችሁ ማለት ነው። እንዴት ነውስ መመለስ ምንችለው? መመለስ ከፈለገን ምን ማድረግ አለብን ለምትሉኝ ደግሞ ቀላል ነው። ያው እዚህ ጋር ዙም አድርግቼ ላሳያችሁ። ያው እዚህ ጋር ዲሌት የሚል አለ። ዲሌት የሚለው ስር የዲሌት አይከኑ አለ። እሱን ነክተን እንግዲህ ማስወጣት እንችላለን ማለት ነው። የምትፈልጉትን ዲቫይስ እዚህ ጋር ዲሌት የምትለዋን ከስር አይከኗን እየነካችሁ ማስወጣት የምትችሉት ነገር ነው። በጣም ቀላል ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ካለ እናንተ ፍቃድ ውጪ በእናንተ ዋይፋይ ላይ የሚጠቀሙትን ሰዎች እያባረራችሁ በነፃነት መጠቀም የምትችሉት ነገር ነው። በጣም ቀላል ነው። ሁላችሁም ይሄ መረጃ እንደሚያስደስታችሁ ምንም ጥርጥር የለኝም። እሺ እንግዲህ ተመልካቾቼ ዛሬው መረጃ ይሄን ይመስላል። በነገራችን ላይ ከዚህ ቀደም በሰራሁት ፕሮግራሞች ላይ እነዛ ለዋይፋይ ተጠቃሚዎች ሊኖራችሁ የሚገቡ አፕሊኬሽኖች ብዬ አሳይቻችሁ ነበር እና በዛ ፕሮግራም ላይ ዋይፋይ እንዴት በቀላሉ ሀክ ማድረግ እንደሚቻል በተለይ ደግሞ አንድሮይዳችሁ 9 እና 10 ለሆነ አብዛኞቹ የዋይፋይ ሀክ አፕሊኬሽኖች 9 እና 10 ለሆነ አንድሮይዶች ሩት አክሰስ ይጠይቃሉና ያለምንም ሩት አክሰስ እንዴት በቀላሉ ሀክ ማድረግ እንዴት እንደምችሉ በቀጣይ እሰራላችኋለሁ። ያ እንዲሰራ ይሄ ቪዲዮ ላይክ ያስፈልገዋል። በደንብ ላይክ አድርጉ። ሁላችሁም ላይክ ማድረጋችሁን አትርሱ። እሺ እንግዲህ ዛሬው መረጃ ይሄን ይመስላል። ሁላችሁም እንደተጠቀማችሁ ተስፋ አደርጋለሁ። ለቻናሉ ግን አዳዲስ ሰዎች ካላችሁ ሰብስክራይብ እስካሁን ካላደረጋችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ከዚህ የተሻሉ ምርጥ ነገሮችን በቀጣይ ማቀርብ ይሆናል። እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ሁላችሁም ቸር ሰንብቱልኝ። ቻው ቻው።